ሰላም ጤና ይስጥልኝ ውድና የተከበራችሁ የአዲስ መረጃ ቤተሰቦች አሁን የደረሱን ሰበር መረጃዎችን አሰናርተን ወደ እናንተ ይዘን ቀርበናል በመጀመሪያም ዋና ዋና መረጃዎቹን ላስደምጣችሁ በአማራ ክልል ታላቅ የተቃውሞ ሰልፍ መጠራቱ ተሰማ የማነት ጥያቄ በሚነሳበት አካባቢ ህዝቡ ብዙቱን በአደባባይ በመውጣት ለመግለጽ ቆርጦ ተነስቷል በቀዳሚነት የምንመለከተው መረጃችን ነው በሌላ በኩል በምዕራብ ጎጃም በደንበጫና አካባቢው ውጥረቱ እንደነገሰ ነው ወጣቱ በተጠንቀቆሟል ህዝቡ ግልብጥ ብሎ አደባባይ ወጥቷል በደንብ ከተማ የመከላከያ ሰራዊት የክልሉ ኃይሎችና ወጣቱ ፊት ለፊት ተፋጠዋል በሞጣ የሚገኘው የግብርና ምርት ማቀነባበሪያ ፋብሪካም የመንግስት ሰራዊት ምሽግ ሆኗል ተብሏል ይህ በእንዲ እንዳለ በጎጃም መሽገዋል በሚል በመንግስት እየተፈለጉ የሚገኙት እና እስክንድር ነጋ ድምጻቸውን አሰምተዋል ዋዘም መነካሴን ትነኩትና ሲሉ አስጠንቅቀዋል በቀጣይ አይነት የምንመለከተው ሌላኛው መረጃችን ነው በሌላ በኩል የአማራ ክልል ርዕሰ መስተዳደር። ዶክተር ይልቃል ከፋለ ከስልጣናቸው ሊሰናበቱ ነው ተብሏል በአማራ ክልል ከፍተኛ ሹምሽር እንደሚደረግ መረጃዎች ወጥተዋል የአማራ ክልል ካቢኔም ሙሉ በሙሉ ይቀየራል ተብሏል ዶክተር ይልቃል ከፋለን ማን ይተካል የሚለው መረጃ ሾልኮ ወጥቷል ሌሎች ሹምሽሮችም በዝርዝር ታውቀዋል ይህንን መረጃ በቆይታችን አስደምጣችኋለሁ በመጨረሻም ሰሞኑን አነጋጋሪ ስለነበረው የትግራይ ክልል የእርዳታ ስንዴ ዘረፋ ዛሬ አወዛጋቢ መረጃ ወጥቷል የአብይ አህመድ አስተዳደርና የኢሳያስ አፈወርቂ መንግስት ተጠያቂዎች ናችሁ ተብለው ተከሰዋል ይህንንም በመጨረሻ የማስደምጣችሁ ነው የሚሆነው ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮ ላይክ በማድረግ እንድታሳዩን እየጠየቁ አሁን በቀጥታ ወደ መረጃዎቹ በመጀመሪያም ከወልቃይት ጎል ለጎን የማንነት ጥያቄ በሚነሳበት በሰሜን ጎንደር ጠለምት ሰላማዊ ሰልፍ መጠራቱ ተሰማ በጠለምት በሁለቱም ወረዳዎችእና በሁለቱም ከተሞች በመጪው እሁድ ሰኔ 11 ቀን 2015 ዓ ከባድ የተቃውሞ ሰልፍ ለማድረግ ታቅዷል ጠለምት ከወልቃይት ትዩ የማንነት ጥያቄ የሚነሳበት አካባቢ ሲሆን አሁን ላይ በሰሜን ጎንደር አስተዳደር ውስጥ ይገኛል ከአመታት በፊት እንደ ውልቃይትና ራያ ሁሉ ህዋት በኃይል ማካለል ሲያደርግ ግማሹን ጠለምት ወደ ትግራይ የተቀለለ ሲሆን ጸለምት በማለትም ሲያስተዳድር ቆይቷል በእሁዱ ሰልፍ ላይ ከሚስተጋቡ መልእክቶች መካከል ዋነኛው የማንነት ጥያቄያችን ይመለስ የሚለው እንደሚሆን ተጠብቋል በተጨማሪም የህዋት ታጣቂዎች ትጥቂፍቱ የህዋት ታጣቂዎችን መደገፍ ይቁም የበጀት ጥያቄያችን ይመለስ የሚሉና ሌሎች መፈክሮችም እንደሚስተዋሉ ይጠበቃል ህወት ከሰሞኑ በጠለምትና አካባቢ ወታደራዊ እንቅስቃሴ እያደረገ እንደሚገኝ መረጃዎች ያመላክታሉ። በርካታ የህወት ታጣቂዎች በእነዚህ አጎራባች አካባቢዎች ሰፍሮ እንደሚገኙና ስልጠና እየወሰዱም እንደሆነ ተነግሯል የአማራ ክልል መንግስትም ለጠለምትና አካባቢው በቂ ድጋፍ እያረገ እንዳልሆነ ነዋሪዎቹ ይናገራሉ ከውሃት ከፍተኛ ስጋት እንዳለባቸው የሚናገሩት የጠለምት ነዋሪዎች እሁድ ለት በአደባባይ በመውጣት ድምፃቸውን ከፍ አድርገው ያሰማሉ ተብሎ ተጠብቋል በሌላ መረጃ በምዕራብ ጎጃም በደንበጫ ጫና አካባቢው ውጥረቱ እየጨመረ እንደሆነ ተሰማ ወጣቱ በተጠንቀቆማል በደንበጫ ከተማ የመከላከያ ሰራዊት የክልሉ ኃይሎችና ወጣቱ ፊት ለፊት ተፋጠዋል በመንግስት ኃይሎች የሚደረገው ማዋከብ እንደቀጠለም መረጃዎች አመላክተዋል በሞጣ የሚገኘው የግብርና ምርት ማቀነባበሪያ ፋብሪካም የመንግስት ሰራዊት ምሽጎኗል በምዕራብ ጎጃም በደንበጫ ከተማ እንዲሁም ወደ ከተማ በሚያስከቡና በሚያስወጡ አካባቢዎች ከፍተኛ የሆነ ወከባና እንግልት እየረሰብን ነው ሲሉ ነዋሪዎች አስታውቀዋል ወጣቶች ሁለትና ከዚያ በላይ ተሰባስበው ከተገኙ ይደበደባሉ ተኩሱላ የተከፈተባቸውም እንዳሉ ተነግሯል መንግስት በአካባቢው እስክንድር እንዲሁም ሌሎች ፋኖች መሽገዋል በሚል ወታደራዊ ኦፕሬሽን ከጀመረ ሰንበት በት ብሏል በደንበጫ ትናንት ከሰዓትና ዛሬ ጠዋት አካባቢ ውጥረቱ እያየለ የመጣ ሲሆን ወጣቶች በአደባባይ በመውጣት መንገድ በመዝጋት ቁሳቁሶችን በማቃጠል እንቢተኝነታቸውን እየገለጹ ነው መንገዶችንም በመዝጋት የመጣውን የመንግስት ኃይል አናሳልፍም እያሉ እንደሚገኙ ተጠቁሟል ይህንን ተከትሎም በአማራ ክልል ሞጣ የሚገኘው የግብርና ምርት ማቀነባበሪያ ሼድ ተሰርቶ ካለቀ የቆየ ቢሆንም አሁን ላይ ወደ መንግስት ወታደራዊ ምሽግነት ተቀይሯል በአካባቢ የሚገኙ ወጣቶች በተጠንቀቅ እንዲቆሙና አካባቢያቸውን እንዲጠብቁ ጥሪ ቀርቧል ይህ በእንዲ እንዳለ በቅርቡ በእስክንድር ነጋ የተቋቋመው የአማራ ህዝባዊ ግንባር የሰሞኑን የዘመነ ካሴን ከበባ አስመልክቶ ትናንት መግለጫ ወጥቷል ዘመነ ካሴንና የአማራን ቀን ልጆች ለማፈን መሞከር በእሳት መጫወት ነው ብሏል እስክንድር ያቋቋመው የአማራ ህዝባዊ ግንባር የአብይ አህመድና የባህዲን ተላላኪዎች በቅርቡ በፍርድ ቤት ትእዛዝ ከ 9 ወር እስራት በኋላ የተፈታውን አርበኛ ዘመነ ካሴን መልሶ ለማሰር የሚያደርጉት ጥረት የአማራን የህልውና ትግል ለመቀልበስ እንደሆነ ግልጽ ነው ያለው ግንባሩ የአማራን የቁርጥ ቀን ልጆች የሚያሳድዱ የሚያስሩ የሚያሳስሩ ወይንም ግርግር እየፈጠሩ ህይወታቸውን አደጋ ላይ ለመጣል የሚሞክሩ የሚተባበሩ የሚያስተባብሩ መረጃ ለጠላት የሚያቀብሉ የሚመሩ ሁሉ የአማራን ህዝብ እየወጉ መሆናቸውን ሊያውቁት ይገባል ብሏል መግለጫው መግለጫው አክሎም የአማራን ህዝብ የቁርጥ ቀን ልጆች ለማፈን ወይንም ለማሳፈን መሞከር በእሳት መጫወት ነው ሲል ሁኔታውን ገልጾታል በሌላ መረጃ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ ከስልጣናቸው ሊለቁ እንደሚችሉ መረጃዎች አመላከቱ በመስከረም ወር በአማራ ክልል ከፍተኛ ሹምሽር እንደሚደረግ መረጃዎች ወጥተዋል የሚጠበቀው የክልሉ ምክር ቤት ስብሰባ ነውም ተብሏል የአማራ ክልል ካቢኔ ሙሉ በሙሉ የማዋቀር ስራም እንደሚሰራ ተጠብቋል ካቢኔውን እንደ አዲስ የማዋቀሩ ስራና የሹምሽሩ ዝርዝር ሁኔታ ለጊዜው በይፋ ግልጽ ባይደረግም ወሳኝ የተባሉ የክልሉ ባለስልጣናት ግን ከስልጣን ይወገዳሉ ተብሏል በአሁኑ ሰዓት የአማራ ክልል ምክትል ፕሬዚዳንት ሆኑ እያገለገሉ ያሉት አቶ ጌታቸው ጀንበሬ ወደ ፌዴራል መንግስቱ እንደሚያቀኑና በሚኒስተር ዴታነት እንደሚሾሙ ተረጋግጧል በምክትል ፕሬዚዳንትነት ማዕረግ የማህበራዊ ጉዳዮች ኃላፊ በመሆን እያገለገሉ ያሉት አቶ ስዩም መኮንንም ወደ ፌዴራል እንደሚሄዱ ታውቋል የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለም ስልጣን እንደሚለቁ መረጃ ውስጥ ጠቁመዋል ዶክተር ይልቃል መዳረሻቸው ግን የት እንደሆነ አልታወቀም በአሁኑ ሰዓት የንግድ ሚኒስትሩ አቶ መልአኩ አለበል የአማራ ክልል ፕሬዚዳንት ሊሆኑ እንደሚችሉ ተገምቷል ፓርቲው ብልጽግናን ፍላጎቱ ይህ እንደሆነ ምንጮች እየተናገሩ ይገኛሉ በአማራ ክልል እንደዚህ አይነት ከፍተኛ ሹምሽርና የካቢኔ መቀያየር ሲያጋጥም ይህ የመጀመሪያው አይደለም ከሌሎች ክልሎች በተለየ መልኩ በአማራ ክልል ሹምሽር እንዲሁም አዳዲስ የካቢኔ መዋቀር ሲደረግ ቆይቷል የከፍተኛ ባለስልጣናት ግድያም በዚሁ በአማራ ክልል እየተለመደ ሆኗል አዲስ የሚሾሙት የካቢኔ አባላትም የሆኑ የክልሉ ፕሬዝዳንት ከባድ ፈተና እንደሚገጥማቸው ግልጽ ነው በአማራ ክልል ከባድ ህዝባዊ የተቃውሞ ማዕበል ከፊት እየመጣ ነው የክልሉን ህዝብ ብሶት እንዲሁም ስጋት የሚቀርፍ አመራር እስካሁን በክልሉ አልታየም ይባስ ብሎም የገዢ መንግስት ተላላኪ በመሆን የገዛ ህዝቡን የሚጨቁን አመራር እንጂ ወደፊት ታሪክ ይቀየር ይሆን አብረን ይሆናል በመጨረሻም በትግራይ የተዘረፈውን የእርዳታ ስንዴ በተመለከተ ዛሬ አዳዲስ መረጃዎች ወጥተዋል እነ ጌታቸው ረዳ እርዳታውን የዘረፋው የፌዴራል መንግስቱና ኤርትራ ናቸው ሲሉ ከሰዋል ለትግራይ የተላከውን እርዳታ አብዛኛውን የዘረፉት የፌዴራል መንግስቱና የኤርትራ መንግስት ኃይሎች ናቸው ሲል አጣሪ ኮሚቴው አስታውቋል በትግራይ ለተጎጆዎች እንዲዳረስ በሚል የቀረበ እርዳታን መዘረፉን የሚያመላክቱ መረጃዎች ማግኘቱን በጊዜ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳ የተሰየመው አጣሪ ኮሚቴ ባቀረበው ሪፖርት አስታውቋል የአጣሪ ኮሚቴው ሊቀመንበር ሌትናል ጀነራል ፍሳ ኪዳኑ ወይንም ማንጁስ በትናንትና ሁለት በስጡት ጋዜጣዊ መግለጫ ና በክልሉ መገናኛ ብዙሀን የተላለፈው መልእክት እንዳመላክተው ከሆነ ለትግራይ ተጎጆች የተላከው የምግብ እርዳታ አብዛኛው የተበዘበረው በፌዴራል መንግስቱ ተጠሪ አካላትና በኤርትራ መንግስት ኃይሎች ነው ብሏል ከፌዴራል መንግስቱ ተጠሪ አካላትና ከኤርትራ መንግስት ኃይሎች በተጨማሪ የትግራይ ክልል መንግስት አካላትን በዘረፈው መሳተፋቸውን መግለጫው አካቷል በትግራይ ክልል ለተጎጆዎች ተብሎ የቀረበውን እርዳታ ላልታለመለት አላማ በመዋሉ ሂደት ላይ 186 ተጠርጣሪዎች መሳተፋቸውን ለማረጋገጥ ችያለው ሲል የገለጸው አጣሪ ኮሚቴው ከእነዚህ ውስጥ ሰባት ሰዎች በህግ ቁጥጥር ስር እንዲውሉ መደረጉን አስታውቋል በተያዘ ዜና የህወሀት ማዕከላዊ ኮሚቴ ባወጣው መግለጫ በትግራይ ሲካሄድ የነበረው የእርዳታ አቅርቦት መቋረጡን ጠቁሟል የእርዳታ እህል የማቋረጥ ውሳኔ በረሃብ የሚሰቃየውን የትግራይ ህዝብ በሞት ለመቅጣት የተወሰነ ውሳኔ እንጂ ጥፋተኞችን ለመቅጣት አይደለም ሲል ተችቷል በትግራይ የተሰረፈው እርዳታ ስንዴ አሁንም ባዋ ዘጋቢነቱ ቀጥሏል ይህንን የነጌታቸው ረዳን ክስ ተከትሎ የፌዴራል መንግስቱ የሚሆን የኤርትራ መንግስት እስካሁን ሲያስተባብሉ አልተደመጠም ውድና የተከበራቸው አዲስ መረጃ ቤተሰቦች ለሰዓቱ የተዘጋጁት መረጃዎች ይህን ይመስሉ ነበር በቀጣይ የመረጃ ሰዓት እስከምንገናኝ ድረስ ቸርን ሰንብት